صلى الله عليه وسلم صلى الله عليه وسلم ሰላም ሰላም ሰሙን ከባድ ብርስላለ ራሳችንና መኩበት የመስርና የማኮሮኒ ሾርባ እንስራ በክትሚያ አትክልቶቻችንን በማሰጋጨት እንጀምራለን። መጀመሪያ ድንች ለጥን እናሰጋጫለን። ልክ እንደዚህ ምስሉ ላይ እንደምታዩት ድንቻችንን ቆራጥ በመቀጠል ሳለሪ በትናንሽ ቆርጠን እናሰጋጫለን። ሽንኩርት አንድ ሽንኩርት ቆርጠን በትናንሽ እንደዚህ ዳይስ እንቆርጣለን። በመቀጠል ትንሽ የቃሪያ እንደገና ዳይስ አድርገን ቆርጠን እናሰጋጫለን። ቲማቲም አንድ ሙሉ ቲማቲም ቆርጠን እናሰጋጫለን። እንዲሁም የፈረንጅ ቃሪያ እናሰጋጫለን። አተክልቶቹን ካዘጋጀን በኋላ ድፍን ምስር በውሃ አድርገን ለተወሰነ ደቂቃ እንዘፈዝፈዋለን። በስተመጨረሻም የጋለ ድስት ላይ ዘይታችንን ጨምረን ሽንኩርት አድርገን ሽንኩርታችንን በደንብ አድርገን እናበስላለን። በደንብ ካበሰልነው በኋላ ሳለሪ በመጨመር ሳለሪያችንን ብቻችንን ሳናቋርጥ በደንብ አድርገን እናበስለዋለን። ሳለሪያችን ልክ እንደዚህ ካበሰልነው በኋላ ቲማቲም ጨምረን ቲማቲማችንን አብረን ከሽንኩርቱ ከሳለሪው ጋር በደንብ ተጠብሰን በኋላ የፈረንጅ ቃሪያ በመጨመር በደንብ አድርገን እናበስለዋለን። ልክ ካበሰልነው በኋላ ነጭ ሽንኩርት ጨምረን እንደገና በደንብ አድርገን አብረን እናዋህዳቸዋለን። በስተመጨረሻም ድንቻችንን እንጨምርና ድንቹንም በደንብ አድርገን ካበሰልን በኋላ ምስር በመጨመር ምስራችንን አንድ ላይ ከአትክልቱ ጋር በደንብ አድርገን ካበሰልን በኋላ ቅመማ ቅመም እንጨምራለን። ሮዝመሪ፣ ነጭ አዝሙድ፣ ጥቁር አዝሙድ እንዲሁም ጨው እና እርድ በመጨመር በደንብ አድርገን እናበስለዋለን። በመጨረሻ መኮሮኒያችንን እንጨምረን በደንብ አድርገን እናበስለውና ካበሰልነው በኋላ የፈላ ውሃ ጨምረን ከርነን በደንብ አድርገን እናበስለዋለን። ልክ እንደዚህ ተንተክትኮ ሱፓችን ሲደርስ ጨውና ብላክ ፔፐር በማድረግ እንደዚህ አንተክትከን አውጥተን በጎርጓዳ ሳህን እንደዚህ በቆንጆ ሁኔታ አቅርበን እንመገባለን። ያው ቢስሚላህ።